መንስኤው ረቂቅ የሆነ የባክቴሪያ ዝርያ የሆነው የቲቢ በሽታ በአብዛኛው በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍ በሽታ እንደሆነ በጥናት ተረጋግጧል። የቲቢ በሽታ ከሰው ወደ ሰው የተላለፈ ለረጅም ዓመታት የቆየ ሲሆን አምራች የሚባለውን የህብረተሰብ ክፍል በበለጠ ለጉዳት የሚዳርግ ተላላፊ በሽታ ነው። ከፍተኛ የቲቢ በሽታ ስርጭት ከሚገኝባቸው 30 የዓለም ሀገራት መካከል ኢትዮጵያ አንዷ ስትሆን የዓለም ጤና ድርጅት በዓመታዊው የጥናት ውጤት ኢትዮጵያ በበሽታው የደረሰችበትን እንዲህ አስቀምጧል። በአገራችን በየዓመቱ 175,000 በላይ የሚሆኑ ሰዎች በዚህ በሽታ ይያዛሉ። ከዚህ ውስጥ ደግሞ 21,000 የሚሆኑ በየዓመቱ ይሞታሉ። ይሄ ማለት እንግዲህ በየቀኑ 57 ሰዎችን እናጣለን ማለት ነው። ይሄ በየሰዓቱ ሁለት ሰዎች ሁለት ኢትዮጵያውያን ህይወታቸውን ያጣሉ። ስለዚህ የበሽታ መናከል ገዳይ እንደሆነ ስርጭቱ መናከል ከፍተኛ እንደሆነ ይታወቃል ማለት ነው። ዓለም አቀፍ የቲቢ ቀንንና ዓመታዊ የቲቢ ምርምር ጉባኤን አስመልክቶ በተዘጋጀ መድረክ የቲቢ በሽታን ለመግታት ጊዜው አሁን ነው በሚል መሪ ቃል በበሽታው ዙሪያ የተደረጉ ምርምሮች፣ በመከላከልና መቆጣጠር ስራዎች ላይ ያሉ አፈጻጸሞች ተዳሰዋል። በዚህም በኢትዮጵያ በየዓመቱ በቲቢ በሽታ የመያዝና የሞት መጠን ከነበረው የቀነሰ አሃዝ ቢያሳይም በሽታውን በመከላከልና በመቆጣጠር ሂደት የታዩ ክፍተቶች በጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማ ተብራርተዋል። አንዱ ክፍተት በዚህ በሽታ በየዓመቱ የሚያዙት 157,000 ሰዎችን ለማግኘት ጥረት ቢደረግም አሁንም እያገኘን ያለነው ከ110,000 ሰው በላይ አይደለም። ይህ ማለት ወደ 71% የሚሆኑ ሰዎች ወደ ህክምና ይመጣሉ፣ መድኃኒት ያገኛሉ። የቀሩት ወደ 9% የሚሆኑ ግን ህክምና ያገኙ አይደለም ማለት ነው። ስለዚህ እነዚህ በቤታቸው ነው ያሉት፣ በቤታቸው ውስጥ በሽታው እንዲተላለፍ ያደርጋሉ ማለት ነው። ስለዚህ አሁንም በተለይ ደግሞ ህብረተሰቡ በደንብ ምልክቶቹን አውቆ ወደ ጤና ተቋማት ቶሎ እንዲመጣ ማድረግ፣ ጤና ኤክስቴንሽኖችም ከቤት ለቤት ሲሄዱ በደንብ ሰዎችን መለየትና ወደ ህክምና ማምጣት፣ ህክምና ተቋም ደግሞ እንደደረሱ ቶሎ ህክምና ማስጀመርና በሽታው እንዳይተላለፍ ማድረግ። ሌላው በመድረኩ የተነሳውና እንደ ሀገር አሳሳቢ ደረጃ ላይ የደረሰው መድኃኒት የተላመደ የቲቢ በሽታ ስርጭት መጨመር ነው። ለዚህም የቲቢ መድኃኒቶችን የተላመዱ ተዋሲያን መዛመትን ለመከላከልና ለመቆጣጠር ትኩረት የሚሹ ስራዎች እንደሚያስፈልጉ ተጠቁሟል። ወደፊት ትኩረት የሚያስፈልገው የመድኃኒት የተላመደ በሽታ በጣም እየጨመረ ነው ያለው። እንግዲህ በየዓመቱ 1,400 የሚሆኑ ሰዎች በዚህ በሽታ ይያዛሉ። የመሞት እድላቸው፣ ሌላ ሰው የማሳለፍ እድላቸው በጣም ከፍተኛ ነው። ስለዚህ አሁንም ትልቅ ሀብት ያስፈልጋል። ይህ ብቻም ሳይሆን መድኃኒት የተላመደ በሽታውን ብቻ ማከም ሳይሆን መድኃኒት ያልተላመደው ቲቢም ደግሞ በደንብ ሕክምና ማግኘት አለበት። እሱ ካልታከመ ወደ መድኃኒት ተላመደው ስለሚተላለፍ እሱንም ሕክምና ማጠናከር፣ ተቋማት በሚገባ እንዲሰሩ ማድረግ፣ በተለይ ደግሞ አሁን ዓለም የደረሰበት ያለ መርፌ የሚሰጡ በአጭር ጊዜ የሚያልቁ መድኃኒትን የተላመደ ቲቢን የሚያክሙ መድኃኒቶች አሉ። እነሱን ቶሎ ወደ ሕክምና ማስገባት አስፈላጊ ነው የሚሆነው። የቲቢና መድኃኒቶችን የተላመደ የቲቢ በሽታን እንደ ሀገር ለመከላከልና ለመቆጣጠር የህክምና ስርዓቱን ከማስፋት ጀምሮ ከተለመደው የተለየ በጥናት የተደገፈ ልየታዎችን ማከናወን እንደሚገባም በመድረኩ ተነስቷል። ለዚህም የማህበረሰቡና አጋር ድርጅቶች ከመንግስት ጋር የተቀናጀ ስራ እንደሚጠይቅ ዶክተር ደረጀ አንስተዋል። መድኃኒቶችን ለመግዛት፣ ህክምናዎችን በመስጠት፣ የተለያዩ ቴክኖሎጂን ወደ ስራ ማስገባት፣ ጥናቶችን ለማድረግ ይህንን በተለይ ከኛ ጋር ያለው አጋር ድርጅቶች በዚህ ላይ በትኩረት እንዲሰሩ አቅጣጫም እያስቀመጥን ነው የምንገኘው። በየ5 ዓመቱ ወደ ስራ የምናስገባው ለሚመጡት 5 ዓመታት አሁን ያዘጋጅ ነው የ5 ዓመት የቲቢና የስጋ ደዌ ስትራቴጂክ እቅድ አለ። እሱንም ወደ ስራ ለማስገባት ሰፊ ገንዘብ ያስፈልጋል። በዛው ልክ ደግሞ ክፍተቶችም አሉ። መንግስት የሚያደርገው ነገር እንዳለ ሆኖ ሌሎች የፋይናንስ አማራጮች ያስፈልጉናል። እሱንም በደንብ የምናሰባሰብበት መድረክ ስለሆነ ትኩረት ሊያገኝ ይገባል። 15ኛው ዓመታዊ የቲቢ ምርምር ጉባኤ ከመጋቢት 13 እስከ 15 በባለሙያዎች በሚቀርቡ ጥናቶችና ውይይቶች የሚዘልቅ ሲሆን ዓለም አቀፍ የቲቢ ቀን በኢትዮጵያ ለ24ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ39ኛ ጊዜ የፊታችን ረቡዕ የሚከበር ይሆናል።